ዋና መቀመጫውን በዩናይትድ ስቴትስ ያደረገው የጋዜጠኞች መብት ተሟጋቹ ድርጅት ሲፒጄ በመላው ዓለም በእስር ላይ ከሚገኙ 259 ጋዜጠኞች ውስጥ 16ቱ በኢትዮጵያ እንደሆኑ ገልጾ እስረኞቹ በእስር ቤት ሊያገኙት የሚገባውን መብት ተነፍገዋል ብሏል የታሰሩት ጋዜጠኞች ቤተሰቦች እስረኞቹን በበቂ ሁኔታ መጎብኘት እንደማይፈቀድላቸው ገልጾ አንዳንዶቹ በአንድ ሰው ያውም ለጥቂት ደቂቃ ብቻ እንደሚጎበኙም ገልጿል የኢትዮጵያ መንግስት እንደ ሲፒጄ ያሉ ዓለም አቀፍ ተቋማት የሚያወጡትን ሪፖርት አይቀበልም በጋዜጠኝነት ሙያው የታሰረ ጋዜጠኛ የለም ሲልም ይከራከራል ጽዮን ግርማ ዘገባ አላት የጋዜጠኞች ደህንነት ተሟጋቹ ድርጅት የ216 ሪፖርቱን ይፋ ባወጣበት ጊዜ በመላው ዓለም 259 ጋዜጠኞች በስራቸው ምክንያት በእስር ላይ እንደሚገኙ አስታውቋል የሲፒጄ የምስራቅ አፍሪካ ተጠሪ ሙረት ቲሙቲ እንደሚሉት እነዚህን እስረኞች ለማሰብ ና ለማስታወስ በዚህ አመት ከጥር ወር መጨረሻ ጀምሮ ሃሽታግ ፍሪ ደ ፕሬስ ወይም ነጻ ሚዲያ በሚል የድረገጽ ዘመቻ ከፍተው ሰባት ጋዜጠኞችን በመምረጥ ጉዳዩ አለም አቀፍ ትኩረት እንዲያገኝ ሲሰሩ መቆየታቸውን ይናገራሉ ከነዚህ ከተመረጡ ሰባት ጋዜጠኞች ውስጥ አንዱ በእስልምና ጉዳዮች ላይ አተኩሮ የሚሰራው የቢላል ራዲዮ ጋዜጠኛ ዳርሴማ ሶሪ ከኢትዮጵያ ሲሆን ከሱ ጋር ደግሞ አስራ ስድስት ጋዜጠኞች በእስር ላይ እንደሚገኙ ተገልጿል በርካታ ጋዜጠኞች ና የጦማር ጸሐፊዎች ያለምንም ምክንያት መታሰራቸውን ለማሳየት ያደረግነው ዘመቻ ነው የስራቶቹን ፍትሐዊነት የሚያስረዱ ጭብጦች ፈጽሞ የሉም ለዚህ ዘመቻም የመረጥናቸው ታሳሪዎች ታሪካቸው የማይረሳ ነው አንዳንዶቹ የታሰሩበት ወቅት ከዚህ ዘመቻ ጋር ስለገጠመ ሌሎቹ ደግሞ ግልጽ ደብዳቤ በመጻፍ አናንያ በቅርቡ እንዳደረገው ባስተላለፏቸው መልእክቶች የተነሳ ነው እኛ እያልን ያለነው ሁላቸውም በፍጥነት መፈታት አለባቸው ነው በአለም ዙሪያ ጋዜጠኞችን እና ማሰር እየጨመረ መምጣቱ ሲፒጄን እንደሚያሳስበው የገለጹት ሙረቲ ከአፍሪካ ጋዜጠኞችን በማሰር አንደኛ ግብጽ ሁለተኛ ኤርትራ ሶስተኛ ደግሞ ኢትዮጵያ ናት ብለዋል ኤርትራ ጋዜጠኞች በቤተሰቦቻቸው ጭርሱኑ እንዳይጎበኙ በመከልከል አንደኛ ስትሆን ኢትዮጵያ ደግሞ በከፊል እንዲጎበኙ በመፍቀድ አንዳንዴ እንዳይጎበኙና ሲጎበኙ ደግሞ ለጥቂት ደቂቃዎች ብቻ በመፍቀድ የሚነበብ ነገር ከማግኘት ጀምሮ ሌሎች መብቶችን ግን ትገድባለች ብለዋል ሲፒጄ በዚህ ዘመቻው ያጎላው ጋዜጠኛ ዳርሴ ማሶሪ ባለቤት ወይዘሮ ናኢማ ሸምሱ ባለቤቷ ከታሰረ ሁለት አመት ሊሞላው ጥቂት ቀናት እንደቀሩትና የአራት አመት ከስድስት ወር ፍርደኛ እንደሆነ ተናግራለች ከዚህ ቀደም ቂሊንጦ ማረሚያ ቤት እንደነበር አሁን ደግሞ በሚገኝበት ቃልቲ ማረሚያ ቤት በቀን ለሁለት ሰዓት ተኩል መጠየቅ እንደሚቻል ገልጻለች አስቸጋሪ የሆነው ግን በቅዝቃዜ ምክንያት እስር ቤት ውስጥ እንዳለ የሳንባ ምች ታሞ እንደነበር ና እዛው የእስር ቤቱ ሆስፒታል ከአንድ ወር በላይ በኦክስጅን እየተነፈሰ ሲታከም እንደነበር ገልጻለች አሁን የበሽታው እንዳያገረሽበት ሙቀት የሚሰጥ ልብስ ለማስገባት ጥረት ላይ መሆኗን ትናገራለች ልብስ አይገባም በጣም ቅዝቃዜ ያለ በቆርቆሮ በሆነ ላይ ሲቀር ና በጭቃም በግንብ ቤትም እንዲሁም አደለም ለታመነ ሰው ማለት ነው ወረቀት አስመጥቼ በልብሰ በማስገባበት ሰአት ዛሬ እንዲህ ሁለተኛ ሌላ ልብስ አመጣለሁ እንዳስቲ በዚህ ወረቀት ሁለተኛ መግባታት አይችልም ዛሬም ብቻ አስገቢ ብለው ነው አስራ ስምንት አመት ተፈርዶበት ከታሰረ ከአምስት አመት በላይ ያስቆጠረው ጋዜጠኛ እስክንድር ነጋ በዚህ በአስራ ስድስት ጋዜጠኞች ውስጥ የተካተተ ሲሆን ባለቤቱ ወይዘሮ ሰርካለም ፋሲል በበኩሏ እስክንድር ለረጅም አመታት የሚጠየቀው በጥቂት ግለሰቦች ብቻ ነው ትላለች በቋሚነት እናቴ ና ሌላ አንድ የቤተሰብ አካል ነች የምትጠይቀው ከእነሱ ውጭ ሰው አይገባም መጽሀፍት የሚነበብ ነገር ምንም አይነት ነገር አይገባም እንደውም እንኳን አደለም መጽሐፍ መጽሐፍ ቅዱስን ሁሉ እስከ መጠን ደርሰዋል በአንድ ሌሊት ሶስት ጊዜ እየገቡ ይፈትሹታል ይበረብሩታል ፍለጋ እንደሆነ አይታወቅም እሱ ላይ በጣም ጫና አለ ከሚገባው በላይ ከሌላው በተለየ መልኩ ነው የታሰረው ቅጣት ክፍል የሚባል ወይም በተለምዶ ጭለማ ቤት የምንለው ውስጥ ነው እስረኞች ጋር አይገናኝም እስረኞች በሚጠየቁበት ቦታ ላይ አይቆምም ለብቻ ነው እንዳለ መረጃ ከሆነ ጋዜጠኛ ተመስገን ደስ እንዲሁ በዘዋይ እስር ቤት እንደሚገኝ ና መጠየቅ ከተከለከሉ ከበርካታ ቀናት በኋላ አሁን ለጥቂት ደቂቃዎች በአንድ ወንድሙ ብቻ እንዲጠየቅ እንደተፈቀደለት እናት ወይዘሮ ፋና ይርዳቸው ይናገራሉ ስርዓትም የለው ያው በቃ አንደኛው ልዜ ሶስተኛው ልዜ ነው በቃ መቶ የሚጠይቀው ነው እሱም ብቻ ነው የፈቀዱት ሌላ ሰው እዚ አንድ ቦታ እንዳይደርስ እንዲያርጋችሁ እንዲያርጋችሁ እያለ መልሶታ ያው እንግዲህ አሁን እሱ እየሄደ ይጠይቃል በሳምንት አንድ ቀን በሌላ በኩል ጋዜጠኛ ኤልያስ ገብሩና ጋዜጠኛ አናንያስ ሶሪ በአስቸኳይ ጊዜ አዋጁ ስር መታሰራቸውን እስካሁን ክስ ሳይመሰረትባቸው ፍርድ ቤት ሳይቀርፉ በአዋጁ መሰረት ይሰጣል የተባለውን የተሀድሶ ስልጠናም ሳይወስዱ በፖሊስ ጣቢያ በእስር ላይ እንደሚገኙ ጉዳያቸውን በመከታተል ላይ የሚገኘው የቅርብ የቤተሰብ አባል ለአሜሪካ ድምጽ ተናግሯል የጋዜጠኞቹን ሁኔታ ለመጠየቅ የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ነገሪ ሌንጮ ጋር በተደጋጋሚ ስልክ ደውለን ስልካቸውን አላነሱልንም ነገር ግን ከሶስት ወራት በፊት ና ከዚያ በኋላ ጋዜጠኞችም በተመለከተ ለአሜሪካ ድምጽ ሲናገሩ ሰዎች ስለ ጻፉ ብቻ አይታሰሩም ብለው ነበር ከህግ ውጭ እንዲሁስ አንድ ሰው ዘሎ ሰውን ማሰር አይችልም አንዳንድ ጊዜ ስህተቶች የሚፈጥሩበት ሁኔታ መሬት ላይ ያለው ማለት ነው ህጉ እንዳለ ስህተቶች ሊፈጥሩ ይችላሉ ያን ስህተት ደግሞ ፈጥኖ ማስተካከል አስፈላጊ ይመስለኛል ከዛ ውጭ ግን ስለ ጻፉ ብቻ አይታሰሩም ነገር ግን ይህ የተጻፈው የምታይበት ሁኔታ ይኖራል ማለት ነው ምክንያቱም ኢትዮጵያ እንደ የትኛውም ሀገር ሰላም ትፈልጋለች ሊማት ትፈልጋለች ዲሞክራሲ እንዲያድግ ትፈልጋለች ይሄ ሊሆን የምችለው ደግሞ እያንዳንዱ ሰው ጋዜጠኛም ጭምር ማለት ነው ሀላፍነትንና ግዴታውን ማወቅ አለበት በነጻነት ሀሳብን መግለጽ ስባል እኮ የራሳችንን ሀሳብ ስንገልጽ የሌላውንም ክብር ደግሞ መጠበቅ አለብን ማለት ነው ይህንን የኢትዮጵያ መንግስት አቋም ለሲፒጄው የምስራቅ አፍሪካ ተጠሪ ሙረቲ አንስቼላቸው ነበር ኢትዮጵያ ኢትዮጵያ በድርዘን የሚቆጠሩ ጋዜጠኞችን ማሰሯ በመረጃ የተረጋገጠ ሐቅ ነው ሌላኛው ሐቅ ደግሞ የመናገር ነጻነታቸውን ተጠቅመው ለኢትዮጵያ ህዝብ ይበጃል ያሏቸው መረጃዎች የሚያሰራጩ ሰዎች መታሰራቸው ነው ሌላ በመረጃ የተደገፈ ተያያዥ ሐቅ ልጨምር ጋዜጠኞችና የጦማር ጸሐፊዎች ሐሳባቸውን በመግለጻቸው ብቻ ታስረው ይገኛሉ ይሄ ሁሉ ሐቅ የፈጠራ ሥራ ነው ብሎ መናገር ከእውነት የራቀ ተግባር ነው ሲፒጄ እያደረገ ያለው የእነዚህን የህሌና እስረኞች አበሳ ማሳየት ነው እነዚህ ሰዎች መታሰር የለባቸውም ብለን እናምናለን ሐሳባቸውም ሊቈለፍበት አይገባም እንላለን ስለዚህ ያለምንም ቅድመ ሁኔታ መለቀቅ አለባቸው ይህንን ሥራችንን የኢትዮጵያን ስም ለማጥላላት የምናደርገው እኩይ ተግባር ነው ብሎ መሰየም እውነታውን ለመጋፈጥ አለመሞከር ነው በኢትዮጵያ የነጻ መገናኛ ብዙሀን ህልውና በተለይ ደግሞ አብዛኞቹ የግል ነጻ መገናኛ ብዙሀን የሚንቀሳቀሱበት ምህዳር ከዘጠና ሰባቱ ምርጫ ወዲህ በመዘጋቱ የኢንተርኔት ጦማሪዋን በጣም ወሳኝ የዜና ምንጮች ሆነዋል ያሉት ሙረቲ በዚህም ምክንያት ለእስር እየተዳረጉ ነው ብለዋል የኢትዮጵያ መንግስትም ይህንን ድርጊት በአስቸኳይ እንዲያቆምና ጋዜጠኞችን እንዲፈታ ጥሪ እናቀርባለን ብለዋል በዚህ ጉዳይ ላይ ለመነጋገርም የኢትዮጵያ መንግስት ለማግኘት ከፍተኛ ጥረት ቢያደርጉም ሊሳካላቸው እንዳልቻለ ሙራቲ